በዛሬው ዕለት የደቡብ ኢትዮጵያ ክልል በመሆን የምንደራጅ 6 ዞኖችና 5 ልዩ ወረዳዎች የመዋቅር አደረጃጀት በራሱ ግብ አለመሆኑና ከህዝባችን ትስስር በላይ አለመሆኑን በውል መረዳት ያስፈልጋል። ባሳለፍነው ጊዜ የገነባናቸው የህዝባችን የጋራ እሴት የሆነውን ትስስራችን እንዲሁም በህዝብ አንድነትና አብሮነት ይበልጥ የሚጠናከርበት ሁኔታ ትኩረት ሰጥተን የምንቀጥል ይሆናል። ህዝባችን በቅርብ አገልግሎት እንዲያገኝና ከዚህ በፊት የምነሱ የኢፍትሃዊ ችግሮቻችን እንዲፈቱና የጋራ የሆነውን ቤታችን እና ሀገራችንን በመገንባት ላይ አትኩረን መስራት ይጠበቅብናል። እንዲሁም የህዝባችን ሁለንተናዊ ብልጽግና ለማረጋገጥ በማህበራዊ፣ በኢኮኖሚው፣ በፖለቲካው ተሳታፊና ተጠቃሚነትን በማረጋገጥ ከዚህ በፊት በተደጋጋሚ የሚነሱ ጥያቄዎች ምላሽ እንዲያገኙ ያለን እምቅ አቅማችን ሀብታችንን በመጠቀም ተክተን በመስራት የተጀመረውን ሁለንተናዊ ለውጥ ለማስቀጠል ሚናችን የጎላ ነው እያልኩኝ እንኳን ለዚህ ታሪካዊ ቀን በድጋሚ አበቃ ይላለሁ። እጅግ አድርጌ አመሰግናለሁ።